መረብ የስብከት አገልግሎት አሁን ጀመረ። የለቱን የወንጌል አገልግሎት የሚያስተምሩን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ይሆናሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅዱስ አማኑኤል ፈቃድ በድንግል ማርያም አማላጅነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። የምንማርበት የትምህርት ርዕስ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ራእየ ዮሐንስ ምዕራፍ 14 ቁጥር 13 ላይ የምናገኘው ኃይለ ቃል ከድካማቸው ያርፉ ዘንድ ምናቸው ይከተላቸዋል? ምናቸው ይከተላቸዋል? ስራቸው ይከተላቸዋል። ሰዎች ክፉ ስራ አላቸው፣ መልካም ስራ አላቸው። በሁለት ባህሪ ውስጥ ነው ያለነው ማለት ነው። ለዚህ ነው ቅዱስ ዮሐንስ በመልእክቱ በራእዩ ከድካማቸው ያርፉ ዘንድ ምናቸው ይከተላቸዋል? ንገሩኝ። ሲኦልም ለመግባት ምኑ ነው የሚከተለው? ስራው ነው። መንግሥተ ሰማያትም ለመግባት ምኑ ይከተለዋል? ስራው ይከተለዋል። ሁለት ስራ አለን ማለት ነው። እግዚአብሔር በመልካሙ መንገድ እንድንወጣ እንድንገባ እግዚአብሔር ይፍቀድልን። ዛሬ ታዲያ የምናየው የእመቤታችን የቅድስት ድንግል ማርያም እረፍት ነው። በ64 ዓመቷ ጥር 21 አርፋለች። ክብር ምስጋና ለመድኃኒዓለም ይሁን። ወደ እረፍት መጠራት እመቤታችን በ64 ዓመት ምን ሰራች ነው። በመጽሐፍ ቅዱስ፣ በድርሳን፣ በገድል፣ በታምረ ማርያም፣ በነገረ ማርያም በብዙ ነገር አንበናል። ስለ እመቤታችን ማለት ነው። አምላክን ከወለደች እስካረፈችበት ድረስ የእመቤታችን ስራ መልካም ነው። ደስ ይበላችሁ። እግዚአብሔር ይመስገን። መልካም ስራ ነው። እመቤታችንን ዲያብሎስ የሚከስበት ክፉ ስራ አለ? መልካም ስራቸው ይከተላቸዋል። ለእመቤታችን የተከተላት መልካም ስራው እኮ ነው። እንግዲህ እመቤታችን ከመጀመሪያው ብንመለከት ቅዱስ ገብርኤል ሲያበስራት በሉቃስ ወንጌል ምዕራፍ 1 ቁጥር 27 ጀምራችሁ አንብቡት። በመጀመሪያ ገና ይህንን ብስራት ስትሰማ ቅድስት ድንግል ማርያም ማርያም ሆይ በሉ፣ ጌታ ካንቺ ጋር ነውና አትፍሪ። ማ ከሷ ጋር ነው? ጌታ ከሷ ጋር ነው። የተለያዩበት ጊዜ የለም። እግዚአብሔር አምላክ ደግሞ ከእኛ ጋር ከሆነ ኃጢአት ይርቃል። ኃጢአት የለም፣ በደል የለም። ታዲያ ዮሐንስ ወንጌል ምዕራፍ 1 በቁጥር 14 ላይ ስትመለከቱ ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ አለ። ክብር ምስጋና ለመድኃኒዓለም ይሁን። በማን አደረ? በድንግል ማርያም እኮ ያደረው አምላክ ነው በእኛ ያደረው። ድንግል ማርያም እኮ ወገናችን ናት። ድንግል ማርያም ከሰው እንደተገኘች፣ ድንግል ማርያም ወገናችን እንደሆነች፣ የኛ እንደሆነች የሚያስረዳው ከመላእክት ዘርን ያልነሳ ከአዳም ዘር እንደተገኘች ዘመድሽ ኤልሳቤጥ እነሆ ጸንሳለች፣ አሁን 6 ወሯ ነው ብሎ ነገራት። ክብር ምስጋና ለመድኃኒዓለም። ዘመድሽ ኤልሳቤጥ አለ። ከመላእክት ዘርን አልነሳም ይላል። ከአዳም ነው፣ ከኔና ከናንተ ነው ድንግል ማርያም የተገኘችው። በእግዚአብሔር ዘንድ አለ ቅዱስ ገብርኤል ቀጠለና፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ደስ ይበልሽ አላት። ክብር ምስጋና ለመድኃኒዓለም። ቀደሰ ማህደሮ ልዑል አለ።
እግዚአብሔር ማደሪያውን ቀደሰ። ማን ያከበረ? ማን ያቀደሳል? ማን ያዘጋጃት? ምን አይነት ቤት ተሰሩልኛላችሁ? ኢሳይያስ አለ። ትንቢተ ኢሳይያስ ምዕራፍ 66 ላይ ምን አይነት ቤት ተሰሩልኛላችሁ? ሰማይ ዙፋኔ ናት፣ ምድርም የእግሬ ማሳረፊያ ናት። ምን አይነት ቤት ተሰሩልኛላችሁ? ሰው በሰራው ቤት አይደለም ያደረው፣ ራሱ በእጁ በሰራው ቤተ መቅደስ አደረ። ደስ ይበላችሁ፣ እግዚአብሔር ይመስገን። ቀደሰ ማህደሩ ልዑል ያለው ለዚህ ነው። ማነው የሰራት? ድንግል ማርያምን። ማነው የፈጠራት? ድንግል ማርያምን። እኛንስ? እግዚአብሔር ነው። እግዚአብሔር ያከበረውን ማክበር የለብንም? እግዚአብሔር የወደደውን መውደድ የለብንም? ጽዮንን መረጣት ይላል ለዘላለም። መዝሙር 131 ላይ ስንመለከት እግዚአብሔር ለዘላለም ጽዮንን መረጣት ይላል። እግዚአብሔር የመረጠውን፣ እግዚአብሔር ያከበረውን፣ እግዚአብሔር የቀደሰውን የማይቀበል ምንድን ነው? ሰይጣን ብቻ ነው። ማን የእመቤታችንን የተቃወመ ማን ነው? ሰይጣን አይደለም? ገና እናቷ ማህፀን እኮ ነው የተቃወማት። በቤተ መቅደስ እንዳለች እናቃጥላት ብለው እኮ ነው የሄዱ። ገና በእናቷ በሐና ሆድ ውስጥ እያለች እውር አበራች፣ ጎባጣ አቀናች፣ ሙት አስነሳች ተብላ በእናቷ ማህፀን እያለች ሊያቃጥሉ ሊገሉ ሰይጣን አነሳስቷቸው ሄዱ ነው የሚለው። ታዲያ በሌሊት ቅዱስ ገብርኤል ወደ ሊባኖስ ተራራ ሐናንና ኢያቄምን ይዟቸው ሄደ ይላል። ክብር ምስጋና ለመድኃኒዓለም ይሁን። ድንግልን የተቃወመ ሰይጣን ከእናቷ ማህፀን ጀምሮ። ሌላው ደግሞ የዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ስንመለከት እሱ አስቀድሞ ነፍሰ ገዳይ ነው ይላል። እሱ ክፉ ነው፣ አሳዳጅ ነው። ልጇን ይዛ ስንት ዓመት ተሰደደች? 3 ዓመት ከ6 ወር ልጇን ይዛ ተሰዳል። ማን ያሳደዳል? ዘንዶ አሳደዳት ይላል። ያ ክፉ እኮ ነው። በእሷ ላይ ግፍ የሰራ፣ በእሷ ላይ ክፉ የሰራ፣ አዎ መርዙን የተፋ ሰይጣን ብቻ ነው። በእግዚአብሔር ግን ሐሴት አድርጋለች። ደስ ይበላችሁ፣ እግዚአብሔር ይመስገን። እግዚአብሔር መልካም ነው። ልበ አምላክ ዳዊት ነው ያለው፣ እግዚአብሔር መልካም ነው፣ ቸር እንደሆነ ቅመሱት ተብላችኋል። እግዚአብሔር መልካም ነው፣ መንገዱም መልካም ነው፣ ስራውም መልካም ነው። በሁሉ ነገር እግዚአብሔር ከእኛ ጋር ከሆነ ኃጢአት አንሰራ። ስለዚህ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ አላት። ክብር ምስጋና ለመድኃኒዓለም። አዎ ከእናቷ ማህፀን ከወጣች 3 ዓመት ከእናት አባቷ ቤት ነው የኖረች። ከዛ በኋላ ደግሞ ከ3 ዓመት እስከ 15 ዓመት 12 ዓመት ሙሉ በቤተ መቅደስ ነው የኖረች። እስቲ ኃጢአት ከእሷ አይገኝ እማማ አባባ ማለት እስክትጀምር ድረስ እስከተወለደች 3 ዓመት ብቻ ነው ከእናት አባቷ ጋር የኖረች። ከዛ በኋላ ለእግዚአብሔር ተስለው ስለነበረ የእግዚአብሔር እናት ስለነበረች ወደ ቤተ መቅደስ ወሰዷት። ከመላእክት ጋር ቅዱስ ፋኑኤል እየመገባት በቤተ መቅደስ ትተዋት ሄዱ ነው የሚል 15 ዓመት ሲሆናት ደግሞ እንግዲህ ተመልከቱ፣ እስከ 3 ዓመት ያለ ሰው ኃጢአት ይሰራል? 7 ዓመት ነፃ ናቸው። ደስ ይበላችሁ፣ እግዚአብሔር ይመስገን። 7 ዓመት ማንኛውም ሕፃን 7 ዓመት ነፃ ነው። እና ልብ በሉ አሁን እመቤታችን በቤተ መቅደስ ደግሞ ሐርና ወርቁን እያስማማች ስትፈትል በቤተ መቅደስ መላእክት እያረጋጓት ከመላእክት ጋር ኖረች። አባ ሕርያቆስ ጎርማሶች ያጽናኑሽ አይደለም፣ መላእክት አረጋጉሽ፣ መላእክት ጠበቁሽ እንጂ። ቅድስና ንጽህና ማለት ይሄ እኮ ነው። መልካም ነገር በእድሜዋ ሙሉ 15 ዓመት ሲሆናት ደግሞ እነዚህ አጉረምራሚዎች ተነሱ። ልብ በል አሁን ተነስተው እቺ ሴት 15 ዓመት ሞልቷታል። ስለዚህ የሴቶች ጣጣ ስላለ ቤተ መቅደሳችንን ታረክሳለች ትውጣልን ብለው ሲሰለፉ እንደገና እግዚአብሔርን ጠየቀ ይላል ሊቀ ካህኑ።
መቼም እግዚአብሔርን ጠይቆ ማግኘት ጥሩ ነው ወገኖች። ወደ እግዚአብሔር ጠይቁ፣ እግዚአብሔር መልስ ይሰጣል። ወደ እግዚአብሔር ጠይቅ። አዎ በል እንግዲህ ሚስቶቻቸው ከሞቱባቸው መካከል በትራቸውን ሰብስብና ጸልይ፣ በቤተ መቅደስ ጸልይ። እኔ ማን እንደሚጠብቃት የት እንደምትሆን እነግራለሁ፣ ምልክት አሳያለሁ ብሎ እግዚአብሔር ለሊቀ ካህኑ ነገረው። ሚስቶቻቸው የሞቱባቸው በትር ተሰብስቦ ሲጸለይ የቅዱስ ዮሴፍ በትር አብባለች፣ ለምልማለች፣ ምልክት ለቅዱስ ዮሴፍ አሳይቷል። ቅዱስ ዮሴፍ የእናቷ ወንድም ነው፣ አጎቷ ነው። እናም ሰባት ልጆች የወለደላት ሚስቱ ማርያም ትባላለች፣ የዮሴፍ ሚስት። በመጽሐፍ ቅዱስ ውስጥ ሰባት ማርያሞች አሉ። አሁን እነዚህ ስሑታን ምስጢሩን የማያውቁ መጽሐፍትን የማያነቡ ማርያም ሌላ ወልዳለች ይላሉ። አራት ወንዶች በመጽሐፍ ቅዱስ ውስጥ ተጽፈዋል። እነ ያዕቆብ፣ እነ ኤሳው፣ እነ ዮሐንስ ተጽፈዋል። ሴቶች ያኔ በብሉይ ኪዳን አይጻፉ። ሶስት ሴቶች አሉ፣ አራት ወንዶች አሉ። እነኚህ ሰባት ልጆች የወለደችው የዮሴፍ ሚስት የሞተችው ማርያም ትባላል። የሙሴም እህት ማርያም ትባላል። ሌሎችም ብዙ ማርያሞች አሉ። አሁን ለዮሴፍ በትሩ ደረሰው። ዮሴፍ እንዲጠብቃት አጎቷም ስለሆነ እግዚአብሔርም ስለፈቀደለት ዮሴፍ እንዲጠብቃት በ15 ዓመት ከቤተ መቅደስ ወጥታ ለዮሴፍ ተሰጠች። ደስ ይበላችሁ፣ እግዚአብሔር የተመሰገነ ይሁን። በዮሴፍ ቤት ሳለች ነው እንግዲህ እግዚአብሔር አምላክ ቅዱስ ገብርኤልን ልኮ ያበሰራት። ማርያም ሆይ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ ብሎ የነገራት ቅዱስ ገብርኤል ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ቅዱስ ገብርኤል ሲያበስራት ቃሉን ስትቀበል ጌታን ጸንሳለች። ደስ ይበላችሁ፣ እግዚአብሔር ይመስገን። ቃሉ እንደ ቃል ይሁንልኝ ስትል ማለት ነው። ከዮሴፍ ጋርም ሳለች ጌታ መልኩ ሲለዋወጥ መልኳ ይለዋወጥ ነበር ይላል። ልጇን እስክትወልድ አላወቃትም የሚል በማቴዎስ ወንጌል ምዕራፍ 2 ላይ የተጻፋል። ይህንን ይዘው እንግዲህ ሌላ ወልዳለች፣ ሌላ ልጅ አላት የሚሉት በዚህ ምክንያት ነው። እና እሱ ግን ሐዋርያት ፊት እንደሚለዋወጥ ተለወጠ፣ ሐሴት አደረገ ይላል። በእመቤታችን ማኅፀን ሆኖ ይለዋወጥ ነበር ይል። ለዚህ ነው አንድ መልክ አልነበራትም። ሲከፋውም ደስ ሲለውም ሐሴትም ስታደርግ በማርያም መልክ ላይ ይለዋወጥ ስለነበረ አላወቃትም ይላል። እና ማወቁ ምስጢሩ ከገባቸው ሌላ ነው ማለት ነው። ስለዚህ ዮሴፍ አደራ እንዲጠብቃት በዛ በረሃ እንዲንከራተቱ እሱም ይህ አደራ ተቀብሏል። ስለዚህ በዘመኗ ሁሉ ጽድቅን መልካም ስራን ሰርታለች። ደስ ይበላችሁ፣ እግዚአብሔር ይመስገን። በዘመኗ ሁሉ መልካም ነገር ከእመቤታችን ታምር፣ ድርሳን፣ ገል ሁሉም ነገር በሌሎችም ገላት ላይ የሚገኙ ነገር ከእመቤታችን እንደው ጠላትም እንኳ የሚከስ ነገር አልጻፈባትም። ደግሞ በኤልሳቤጥን እንመልከት። የሉቃስ ወንጌል ምዕራፍ 1 ቁጥር 39 ላይ ስንመለከት እንዲህ የሚል ኃይለ ቃል እናገኛለን። ደግሞ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ማነች ይህን ያለችው? የዘካርያስ ሚስት ኤልሳቤጥ። ልብ በሉ፣ እግዚአብሔር አምላክ በእሷ ያደረው መንፈስ ቅዱስ በኤልሳቤጥ ሞልቷት ስለነበረ መልአኩ ቅዱስ ገብርኤልና እመቤታችን ሲነጋገሩ ኤልሳቤጥ አልነበረች፣ እሷ በቤቷ ነበረች። ነገር ግን ኤልሳቤጥ እንዳረገዘች ቅዱስ ገብርኤል ለእመቤታችን ነግሯታል። ወደ ደጋውማ ሄደች ነው የሚለው።
ወደ ቤታቸው ስትሄድ ገና ሰላም ለዚህ ቤት ሲሁን ስትል የሰላምታዋ ድምጽ በጆሮዋ ሲገባ የስድስት ወሩ ጽንስ ዘሏል። ደስ ይበላችሁ። እግዚአብሔር ይመስገን። አመስግኗል። እናንተም አመስግኖት እስቲ። እግዚአብሔር የተመሰገነ ይሁን። ይሄ ብቻ አልነበረም። ኤልሳቤጥ ፈጥና ወጣች ይላል። ፈጥና ወጣ። ኤልሳቤጥን እቅፍ አድርጋ ስትስማት ኤልሳቤጥ መንፈስ ቅዱስ ተሞላች ይላል። ደስ ይበላችሁ። እግዚአብሔር ይመስገን። ማንን ስታቅፍ? ድንግል ማርያምን እቅፍ አድርጋ ስትስማት መንፈስ ቅዱስ ተሞላች ይላል። እግዚአብሔር መንፈስ ቅዱስ ይሙላን። እኛንም መንፈስ ቅዱስ ስንሞላ ይሄ ከንቱ ዓለም ሁሉ ሐሳቡ ጭንቀቱ ይለቀናል። ኤልሳቤጥ መንፈስ ቅዱስን ተሞላችና እንዲህ አለች፣ ማርያም ሆይ በሉ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ሴት በድንግልና ልጅ መውለድ አትችልም። ሴት በድንግልና ጡት ማጥባት አትችልም። የሴቶች አደፍ ጉድፍ ጣጣ የለባትም። አስቀድሞ ወንድሟ አዎ የተባለው ሰለሞን አስቀድሞ ተናግሯል። እህቴ ሙሽራ በሉ እስቲ፣ ነውር የሌለብሽ ነቀፋ የሌለብሽ ውብ የሆንሽ ነይ ከሊባኖስ አላት። ክብር ምስጋና ለመድኃኒዓለም። በሐሳብሽም በነፍስሽም በስጋሽም ንጽሕት ነሽ። አዎ አንቺ የተባረክሽ ነሽ አለችና የማህፀንሽን ፍሬ ጌታ ኢየሱስ ክርስቶስ ምን አለቻት? የተባረከ ነው አለቻት። ክብር ለሱ ይሁን። አመሰግኑት ባካች። እግዚአብሔር ይመስገን። የተባረከ ነው አለቻት። ታዲያ እመቤታችን እንዲህ አለች፣ ነፍሴ በሉ እስቲ፣ ነፍሴ ጌታን ታከብረዋለች ከፍ ከፍም ታደርገዋለች። ማን ነው እንዲህ ያለችው? ማናት እንዲህ ያለችው? ድንግል ማርያም እኮ ናት። ብዙዎቻችን በስጋ ስንመላለስ ነው ችግር የሚገጥመን። ስጋዊ ስንሆን፣ ስጋዊ ሐሳብ ሲገጥመን፣ በስጋዊ መንገድ ስንመላለስ ችግር ይገጥመናል። ስጋ ለስጋ ስለሆን። እሷ ግን ምን አለች? ነፍሴ ጌታን ታከብረዋለች ከፍ ከፍም ታደርገዋለች። በመድኃኒቴ በሉ፣ በጌታዬ በአምላኬ በመድኃኒቴ ነፍሴ ሐሴት ታደርጋለች አለ። ክብር ምስጋና ለሱ ይሁን። እግዚአብሔር ይመስገን። ልበ አምላክ ዳዊት ንዑ ንትፈሳ በእግዚአብሔር አለ። ኑ በእግዚአብሔር ደስ ይበለን። እመቤታችን ቅድስተ ቅዱሳን ድንግል ማርያም የተሰጣት እንደሚከተላት ራእየ ዮሐንስ ተጽፏል። ቅዱስ ዮሐንስ አዎ እድለኛ ነው፣ እሷን አግኝቷል በሕይወት። ቅዱስ ዮሐንስ የጌታ በጣም የሚወደው የሚቀርበው በፍቅር የታወቀው ቅዱስ ዮሐንስ ነው። ዮሐንስ አለው በጣም ልቡ ስለተነካበት ማለት ነው። ዮሐንስ ማን ነው ንጹሕ አለው ጌታ ኢየሱስ ክርስቶስ በጣም ስለቀረበው። እኔ እናንተ ብቻ አለ። አያችሁ፣ በጣም ስለወደደው ነው። እኔ እናንተ ብቻ ነን ጌታ ሆይ አለ። በማግስቱ ወደ ቤቱ ሄደ። ሲተኛ የወንዶች ድቀት አገኘው። ዝነየት መታውና ሲመጣ ልክ እንደ ትላንቱ ጠብቆ ዮሐንስ ማን ነው ንጹሕ አለ። አልቦ በቅድሜ ከ አንተ ብቻ ነህ ንጹሕ አለ። ክብር ምስጋና ለብረ አሁን ቦታውን አገኘ። አዎ እግዚአብሔር ሁልጊዜ ንጹሕ ነው። ክብር ምስጋና ለሱ ይሁን። እግዚአብሔር ንጹሕ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ሕያው ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ተመልከቱ። በዛ በመከራው በዛ በስቃው አንድ ልጇን ሲሰቅሉባት፣ አዎ ቅዱስ አማኑኤል ሲቸነከር ሲገደል፣ በዛ በመከራው ሌሎች ሲሸሹ፣
ቅዱስ ዮሐንስ ግን ልጄ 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 ያለች ተወድቅ ተነሳ የነበረችው ድንግል ማርያምን አቅፎ የተገኘ እሱ ነው። እስቲ አመስግኑት እግዚአብሔር። ጌታ ኢየሱስ ክርስቶስ ያን መከራ ሲቀበል ቅዱስ ዮሐንስና ቅድስት ድንግል ማርያም በመስቀሉ ስር ያለቀሱ ነበር ይላል። ያን ጊዜ ሰባቱ ጽርሐ መስቀል የሚባሉ አሉ። ጌታ ኢየሱስ ክርስቶስ የተናገረው ሰባት ቃላቶች አሉ። በመስቀል ላይ ሲወጣም አዳም ሰባት ጊዜ ተናግሮት ነበር። አዳምን እግዚአብሔር ያነጋገረው ሰባት ጊዜ ነው። በሰባተኛው ፈርዶበት ከገነት እንዲወጣ አድርጎታል። አሁን ደግሞ ሲመለስ በመስቀሉ ላይ ሰባት ጊዜ ተናግሯል። ከዚህ አንዱ እነሆ እናትህ እነሆ ልጅሽ የሚል ነው። እነሆ እናትህ ለማን ተሰጠች? ለዮሐንስ ወልደ ነጎድጓድ። ክብር ለሱ ይሁን። ለእኛ ሚስጠን ያድለን። ዮሐንስ እህቶች እናት አላችሁ። ዮሐንስ ወንድሞች እናት አላችሁ። ለዮሐንስ ይሰጥ፣ ለእኛ መሰጠቷ ነው። ክብር ምስጋና ለሱ ይሁን። እግዚአብሔርን አመስግኑ። በሆነ እግዚአብሔር ይመስገን። እነሆ እናት እነሆ ልጅሽ። ልጅ ማን አገኘሽ ንገሩኝ። ዮሐንስ ወልደ ነጎድጓድ። ከዛን ቅንዜ ጀምሮ ወደ ቤቱ ይዟት ሄደ ይላል። 15 ዓመት። ክብር ምስጋና ለመድኃኔዓለም ይሁን። 70 ዓመት እያለቀሰ ምድራዊ ሆኖ ሰማያዊ እንደ መላእክት ተቆርጧል ዮሐንስ ወልደ ነጎድጓድ። ክብር ምስጋና ለሱ ይሁን። አሁንም አርጓል ወደ ሰማይ። አመስግኑት እግዚአብሔርን። አልሞተም፣ ገና ሞትን አልቀመሰም። ከእናንተ መካከል ሞትን የማይቀምሱ አሉ ተብሎ ዮሐንስ ወልደ ነጎድጓድ የተሰወረ ነው። ቅዱሳን መላእክት እኔ እንዳንተ ነኝ ብሎ የመሰከረለት ነው በትህትና። አዎ የእግዚአብሔር መልአክ አንተ እንደኛ ሆነሃል፣ በቅተሃል፣ እንደ መላእክት ሆነሃል፣ እንዳታደርገው ተጠንቀቅ ብሎ የነገረው መልአኩ ነው ቅዱስ ዮሐንስ። ምድራዊውንም ጽፏል፣ ወንጌሉን ጽፏል፣ መልእክቱን ጽፏል፣ ሰማያዊንም ጽፏል። ራእየ ዮሐንስን የጻፈ እሱ ብቻ ነው። ስለዚህ ዮሐንስ ጌታ ኢየሱስ ክርስቶስን በቀራንዮ አዎ ተከትሎ ስለነበረ አዎ በቀራንዮ ሲቸነክሩት ሲሰቅሉት እንደ ብራና ሲወጥሩት በዓይኑ ስላየ ዓይኑ ላይ የተሳለውን በስዕል ስሎት ነበር ጌታ ኢየሱስ ክርስቶስን። ራቁቱን አርጎ ሳለው በመጀመሪያ። እንዲህ ዳግም ቀራንዮ ትሰቅለኛለህ አለው። ከዛ ሱቲ አድርጎ ሳለው። ያን ጊዜ ቢስመው 2 ሰዓት ከንፈሩ ከስዕሉ ጋር ተጣብቆ ቆየ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ዛሬ የምናየው ስነ ስቅለት ቅዱስ ዮሐንስ የሳለው ነው እና የእመቤታችን የቅድስተ ቅዱሳን የድንግል ማርያም ምድራዊ አገልግሎት 64 ዓመት አገልግሎት አዎ በጾም በጸሎት በርህራሄ በቸርነት ክፉ መንገድም አልሄደችም፣ ክፉ ስራም አልሰራችም። ለእኔና ለእናንተ ደግሞ መድኃኒት ሆነች። ደስ ይበላችሁ። እግዚአብሔር የተመሰገነ። አዎ ለእኔና ለእናንተ ደግሞ መሰላል ሆነች። ለእሷ ብቻ አይደለም ድህነቱ። መሐር ወልዴ ወተዘከር ኪዳኔ እያለች ከልጁ እግር እየወደቀች እያለቀሰች እኔንና እናንተን ታስምራለች። ደስ ይበላችሁ። እግዚአብሔር ይመስገን። ለዚህ ነው ቅዱስ ዮሐንስ በመልእክቱ ሲጽፍ እንዲህ አለ። በጌታ በሉ በጌታ ያረፉ ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ምናቸው ይከተላቸዋል? ስራቸው ይከተላቸዋል። አሁን ስራ ያስፈልጋል። እመቤታችን እዚህም ዓለም ላይ 64 ዓመት ጸሎት ነው፣ እንባ ነው፣ ልመና ነው። ለዘላለምም በአብ ቀኝ ትለምንልናለች። ደስ ይበላችሁ። እግዚአብሔር ይመስገን። አማላጇ እሷ ናት።
ከላይ ከሰማይ ሲወርድ ቃል ነበር ወደ ላይ ሲወጣ ግን ካይናቸው እስኪሰወር አዩት ያንን ስጋ በአብ ቀኝ አስቀመጠው ይላል ንግስቲቱ በምን ትቆማለሽ ነው ያለው በቀኝ ትቆማለሽ ዛሬ በቀኝ ቆማ የኔንና የናንተን ጸሎት አዎ የምታሳርገው የምትለምንልን ለዓለም ድህነት ለዓለም ሰላም ለኔና ለናንተ ይቅርታና ምህረት ለዘላለም ቆማ የምትለምነው በዛ ነው ክብር ምስጋና ለመዳን ስራዋ ተከትሏት እዛ ሄዷል መልካም ስራ በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምረን እናንብበው ከመሰረቱ እንዲነግረን ማለት ነው ጌታ ኢየሱስ ክርስቶስ በዙፋኑ ላይ እንደሚቀመጥ የሰው ልጅ ባሉስ ይውላችሁ በዙፋኑ ይቀመጣል ኃጣንና ጻድቃን በግራውና በቀኙ ይሰበሰባሉ ይላል ስለዚህ እናቶች አባቶች እህቶች ወንድሞች ያ የሰው ልጅ በዙፋኑ ሲቀመጥ ኃጣን ስራቸው በግንባራቸው ተጽፏል ጻድቃንም ስራቸው በግንባራቸው ተጽፏል ስራቸውን የሚያነብላቸው ጌታ ነው ወገኖች ስራቸው ምስክራቸው ስለሆነ በቀኝ ያሉት ደግ ስራ የሰሩት የድንግል ማርያም ልጆች የመድኃኔ ዓለም ልጆች በቀኝ ያሉት እንዲላቸዋል ይላል እናንተ አባቴ ወርካ ዓለም ሳይፈጠር ወደ ተዘጋጀላችሁ መንግስተ ሰማያት ግቡ ብራብ አበልታችሁኛል ብጠማ አጠጥታችሁኛል ብታረዝ አልብሳችሁኛል ብታመም ጠይቃችሁኛል እንግዳ ሆኜ ብመጣ ተቀበላችሁኛል መቤታችን ስራዋን ይዛ ገብታለች የኔና የናንተ ስራ ግን ይነበባል ይሄ መልካም ስራ አዎ ያላቸው ሰዎች ብራናቸው ልብሳቸው መጎናጸፊያ ልዩ ነው በቀኝ ቆማሉ ነዝህም ወደ ዘላለም ህይወት ይገባሉ ይላል ደስ ይበላችሁ እግዚአብሔርን አመስግኑት እነኛ ነፉጎቹን በግራ ያሉትን ገና ከቃሉ እንዲላቸው እናንተ እርጉማን በሉስቲ ወደ ዘላለም ሰዓት ሂዱ ብራብ አላበላችሁኝ ብጠማ አላጠጣችሁኝ ብታረዝ አላለበሳችሁኝ ብታመም አልጠየቃችሁኝ ብታሰር አላስፈታችሁኝ እንግዳ ሆኜ ብመጣ አልተቀበላችሁኝ እናንተ እርጉማን ወደ ዘላለም ሰዓት ሂዱ ይላችሁ ነዳያን ቤታችሁ ድረስ ተልከው በጓሯችሁ መጥተው ስለ እግዚአብሔር ሲሉ እግዚአብሔር ይስጥህ እምትሉ የላችሁ እግዚአብሔር ግን እንዳለ አዛር ደጃችሁ ድረስ ልመና መጥቷል በዚህ ደሃ ላይ የሚለምነው ማን ነው እግዚአብሔር ብፁ ዘይሌቡ ለአለነዳይ ወመስኪን ለነዳይ ለችግረኛ የሚያስብ ምስጉን ነው ይላል የሚያስብ ያደረገ አይደል የሚያስብ ምስጉን ነው ስለዚህ ዋስትናችን መልካም ስራችን ነው እግዚአብሔር ያዘዘውን በመስራት አዎ መልካም በእመቤታችን ስም ዛሬ ስንት ሰዎች ምጽዋት ይፈልጋሉ ስንት ሰዎች ለምጽዋት ተዘጋጅተዋል ስንት ሰዎች ደግሞ አዎ ለደሃ ሰጣችሁ ቤተክርስቲያን አክብራችሁ በዓሉን አክብራችሁ ስምሽን የጠራ ዝክርሽን ያዘከረ ለዘላለም በሕይወት ይኖራል አላት ክብር ምስጋና ለመድኃኔዓለም ጋን መሳትና ያይም ከድካማቸው በሉ ያርፉ ዘንድ ስራቸው ይከተላቸዋል የእመቤታችን አማላጅነት የመድኃኔዓለም ቸርነት የቅዱሳን መላእክት ተራዳይነት አይለየን ከኛ አይለየን መልካም ስራ ለመስራት እግዚአብሔር አምላክ ያብቃን እግዚአብሔርን አመስግኑት እግዚአብሔር የተመሰገነ ይሁን ማዛውንቶችን አረጋውያን በእድሜ ጸጋ ይጠብቅ ጻናቱን አሳድገው ለቁም ነገር ያብቃልን የታመሙትን ይማር ያዘኑትን ያጽናናልን ሀገራችን ኢትዮጵያን በጽኑ በረን ጠብቆ ከልዩ ልዩ ቸነፈር ደዌ በሽታ ሰውሮ በፍቅር እንዲጎበኝልን አማኑኤል ከናቱ ጋራ ቅዱስ ፈቃዱንልን ሰላማው ኢየሱስ ክርስቶስ ሰላሙን ፍቅሩን ያድልን አምላካችን ከባሉ ረዴት በረከት ያሳትፈን ሰላም ምሽት ያድርግልን በሰላም ወደየመጣችሁበት ወደየቤታችሁ በክብር እንድትገቡ ቅዱስ ፈቃዱንልን አባታችን ይብለን እንጸልይ የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ ወራሃዊ ክፍያዎትን ይክፈሉ
ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።